እዚህ ቪዲዮ ላይ የምናየው ስለ ሊኩድ ፕሬሽር ወይም ደግሞ የፈሳሽ ግፊት ምን ማለት ነው የሚለው እናያለን እንደምታወቀው ሊኩዊድ ማለት ፈሳሽ ማለት ነው ፕሬሽር ደግሞ ግፊት ይሆናል ማለት ነው ስለዚህ ግፊት ማለት አንድ ኃይል የሆነ ነገር ላይ የሚያደርሰው ተጽዕኖ መሆኑን ምናልባትም በሌላ ቪዲዮ አይታችሁ ሊሆን ይችላል ስለዚህ ፕሬሽር በሊክዊድ ወይም በፈሳሽ አካላቶች ምን ይመስላል የሚለውን በደንብ አድርገን እናያለን ማለት ነው ይህንን ከማየታችን በፊት በመጀመሪያ ትንሽ መግቢያ እንዲሆነን ፕሮፐርቲ ኦፍ ሊኩዊድ ወይም ደግሞ የፈሳሽ አካላት ባህሪያቸው ምን ይመስላል የሚለውን ነገር እናያለን ምናልባትም ይሄ እዚህ ላይ የምናደርገው ፕሬር ከፈሳሽ አካላቶቹ ባህሪያት ጋር አብሮ የሚሄድ ነገር ስለሆነ እነዚህ ነገሮች የተወሰነ ማየታችን ጠቃሚ ይሆናል ማለት ነው ስለዚህ የመጀመሪያው ፓርት የሚለው ምንድነው ሊኩዊድስ ሃቭ ኖ ይለናል ያ ማለት ምንድነው ይላል ያለው ፈሳሾች የራሳቸው የሆነ ቅርጽ የላቸውም ነው የሚለው የራሳቸው የሆነ ቅርጽ የላቸውም ዴይ ቴክ ሼፕ ኦፍ देयर কন্টেইনারস ስለዚህ ምንድነው ማለት ነው ቅርጻቸው ምን የሆነ ማለት ነው የሚያዙበትን እቃ ቅርጽ ይይዛል እንጂ የራሳቸው የሆነ ቋሚ የሆነ ሼፕ የላቸውም ነው የሚለን ምናልባትም እዚህ ጋር ነገሮች ልታዩት ይችላል አላችሁ አሁን ካያችሁት ውሃው በሃይላንድ ወይም በውሃ መያዣ ኮዳ ውስጥ ነው ያለው ሁለተኛ ደግሞ ቆም ስታደርጉት ከዛ እንደዚህ አድርጋችሁ ደግሞ በላስቲክ ልትይዙ ትችላላችሁ ስለዚህ እንደዚህ እንደዚህ አይነት ነገሮችን በምታዩበት ጊዜ ምን ያሳየናል ማለት ነው ውሃው የራሱ የሆነ ቅርጽ ሳይኖረው አሁን የመጀመሪያውን ፓርት ካያችሁት ከኮዳ ውስጥ ስትጨምሩት ወይም የውሃ መያዣ ኮዳ ላይ በምትጨምሩበት ጊዜ ምን አይነት ቅርጽ ይዟል ማለት ነው የኮዳውን ቅርጽ ይዟል ማለት ነው ልክ ቅርጽ ይዟል ሁለተኛው ጋር ደግሞ ብርጭቆ ላይ ካያችሁ ደግሞ ብርጭቆ ውስጥ ያለው ውሃ ደግሞ አሁን ምን ይዟል የብርጭቆውን ቅርጽ የያዘ ውሃ ነው ማለት ነው ስለዚህ የውሃው ቅርጽ አሁን የብርጭቆውን ይመስላል እዚኛው ጋ ደግሞ ላስቲክ ውስጥ አርጋችሁ በምታዩበት ጊዜ ደግሞ ተመልከቱት እዚህ ጋር ስለዚህ ምንም አማራት ልክ የላስቲኩን አይነት ቅርጽ ይዟል ማለት ነው ውሃው መጨረሻም ላይ ይሄኛው ሌላ ፈሳሽ አለ ለምሳሌ ዘይት ሊሆን ይችላል ዘይቱ ለምሳሌ እዚህ ጋር ወንቶይ እሱም ቢሆን የመያዣ ጠርሙሱን ቅርጽ ይዟል ማለት ነው ስለዚህ ስለ ፈሳሽ አካላት ስናወራ ፈሳሽ አካላት የዚህን አይነት ቅርጽ ነው ያላቸው ብለን መናገር አንችልም ምክንያቱም ሃይላንድ ውስጥ ሲሆን ሌላ ቅርጽ ይኖራቸዋል ብርጭቆ ውስጥ ሌላ ቅርጽ ይኖራቸዋል ጠርሙስ ውስጥ ሲሆን ሌላ ቅርጽ ይኖራቸዋል ላስቲክ ውስጥ በምታስቀምጡባቸው ጊዜ ሌላ ቅርጽ ይኖራቸዋል ስለዚህ የተለያየ ቃሪ ሲሆኑ የተለያየ ቅርጽ ስለሚኖራቸው ፈሳሽ አካላቶች የራሳቸው የሆነ ቅርጽ የላቸው ማለት ነው ሁለተኛው ነገር የሚለን ደግሞ ምንድነው ሊኩዲስ ሃቭ ደፊኒት ቮሊዩም ማስ ን ዌት ነው የሚለን እዚህ ጋር በደንብ ማየት የምንፈልገው ነገር ምንድን ነው ፈሳሾች የራሳቸው የሆነ ቮሊዩም አላቸው ወይም ይዘት አላቸው የሆነው ቦታ መያዝ ይችላሉ ከዛ ም ተጨማሪ ደግሞ ይዘት ካላቸው ደግሞ የግድ ማስ ይኖራቸዋል ማለት ነው ስለዚህ ማስ ወይም መጠነቁ ይኖራቸዋል። ከዚያ መጠነቁስ ካላቸው ደግሞ እሱን ደግሞ መጠነቁስ ደግሞ ወደ በግራቪቲ ብታባዙት ወደ ይቀየራ ማለት ነው ወደ ዌት ይቀየራል ማለት ነው ደግሞ ወደ ክብደት ይቀየራል ማለት ነው ስለዚህ ፈሳሾች የራሳቸው የሆነ መጠነቁስ የራሳቸው የሆነ ክብደትና የራሳቸው የሆነ ይዘት አላቸው ነገር ግን ቅርጽ ብቻ የላቸውም የሚለውን ነገር በደንብ አድርጋችሁ ማየት ይኖርባችኋል ሌላኛው ደግሞ ሞለኪውል ኦፍ አር ሬቲቭሊ ፍሪ ቱ ሙቭ ቱ ሶሊድስ ነው ጋር እያልን ያለው ምንድን ነው ውሃ ወይም ደግሞ ፈሳሽ አካላቶች የተሰሩባቸው ሞለኪውሎች ከሶሊድ አካል ወይም ከጠጣር አካላት አንጻር ስታያቸው የተሻለ መንቀሳቀስ የሚችሉ የሞለኪውል መዋቅር አላቸው ነው የሚለን ያ ለምሳሌ ውሃን የሆነ ነገር አድርጋችሁ ብትወወዛውዙት ምን ይሆናል ማለት ነው ወደ ፈለገው አቅጣጫ መንቀሳቀስ ይችላል አደለ ወደዚ ወደዚህ በቀላሉ መንቀሳቀስ ይችላል ነገር ግን ሶሊድ አካላት ለምሳሌ ድንጋይን ይዛችሁ ወደዚ ወደዚህ ብታደርጉት ምንዳ ማለት ነው መንቀሳቀስ አይችልም ማለት ነው ወይም ደግሞ አይችልም ስለዚህ ፈሳሽ ከሆነ ግን ልክ በምታንቀሳቀሱበት ጊዜ አንዱ ከአንዱ ወይም ደግሞ አንዱ ፈሳሽ ወደ ሌላኛው ፈሳሽ እየተከፋፈለ ወደዚ ወደዚህ ማለት ይችላል ነገር ግን ሶሊድ አካላቶች ከዛ በተሻለ ጠጣር ስለሚሆኑ እና ሞለኪውላቸው ጠንካራ ስለሚሆን ምን መሆን አይችሉ ማለት ነው በቀላሉ መንቀሳቀስ አይችሉ ማለት ነው ስለዚህ ፈሳሽ ልል የሆነ በቀላሉ መንቀሳቀስ ይችላሉ የሚለው ነገር ነው የሚያሳየን ስለዚህ ወደ ፕሬር እነዚህን ሀሳቦች ከያዝን ወይም እነዚህን ካየን አሁን ወደ ፕሬር ስንመጣ pressure and liquid acts in ነው ማለት ነው ምንድነው ያለው ማለት ነው የፈሳሽ ግፊት በሁሉም አቅጣጫ ይሆናል ነው ያለው ያለው ስለዚህ በሁሉም አቅጣጫ ይሆናል ስንል ምን ማለት ነው ለምሳሌ ይህንን concept አሁን ቅድም በላስቲክ ውስጥ ይዘን የነበረውን ውሃ ልክ በላስቲክ እንደዚህ አድርጋችሁ ከያዛችሁ በኋላ እሱን ወጥራችሁ ይዛችሁ ዙሪያውን በሚስማር ወይም በስፒል ብትበሱት ውሃው ምን ይሆናል ማለት ነው ወደ ሁሉም አቅጣጫ መፍሰስ ይችላል አሁን ይሄ ዙሪያውን እንደዛ አድርገን ልክ እንደምትታዩት ነው ከዚ በኋላ ህ የጨመቃቸው እየጨመቃችሁ በምታወርዱበት ሰዓት እዩት እንግዲህ ውሃው በምን ሁኔታ እየፈሰሰ እንደሆነ ስለዚህ ውሃው ወደ ሁሉም አቅጣጫ ነው እየፈሰሰ ያለው ማለት ነው ስለዚህ ይሄ ውሃው ወደ ሰሜን ነው ወደ ደቡብ ነው ወደዚህ ነው ወደዛ ነው አንለው ምንድ ነው ወደ ሁሉም አቅጣጫ የመፍሰስ ቴንዴንስ ያለው ማለት ነው ስለዚህ የሚያሳይ ምንድ ነው ፕሬሩ ያ የውሃው ፕሬር የተያዘበት ኮንቲነር ላይ በሁሉም አቅጣጫ ፕሬር አፕላይ ያደርግበታል ማለት ነው በቀይ በኩል ብትበሱት በግራ በኩል ብትበሱት በፊት ለፊትም በስከኋላ በኩል ብትበሱት ውሃው ወደ ሁሉም አቅጣጫ ይፈሳል ማለት ነው ስለዚህ ያ ስለሆነ የሊኩዊድስ ፕሬር በሁሉም አቅጣጫ አፕላይ እንደሚደረግ በደንብ አድርጋችሁ መያዝ ይጠበቅባችኋል ማለት ነው ስለዚህ ፈሳሹ በሁሉም አቅጣጫ የሚሆን መሆኑን ካየም በኋላ ከዚህ በተጨማሪ ደግሞ ምንናያለን እናያለን የሊኩዊድ ፕሬር ከምንይዝበት እቃ አንጻር ምን አይነት ሁኔታ ሊኖረው ይችላል የሚለውን በደንብ አድርገን እዚህ አንድ ኤክስፐሪመንት እንሰራለን ማለት ነው ይሄ የሚያሳየ ምንድነው ፕሬሽሩ ለምሳሌ የውሃው ፕሬሽር ከላይኛው ሰርፌስ እና ከታች ከመሰረቱ እቃው ከተቀመጠበት መሰረት የተለያየ ፕሬሽር እንደሚኖራቸው ኤክስፔክት ይደረጋል ይሄ እንዴት ሊሆን ይችላል የሚለውን እዚህ በደንብ አድርገን እናየዋለን ማለት ነው አሁን ልክ እንደዚህ እንደምታዩት በአንድ ፕላስቲክ ብርጭቆ ውስጥ እንደዚህ ውሃ ካስቀመጠን በኋላ እዚህ ያለው ውሃ ነው ከዛ በኋላ ይሄንን የተለያየ ቦታ ላይ በሚስማር እንበሳዋለን ከዛ በሚስማር ከተበሳ በኋላ ምን አይነት ሁነታ ሊፈጥር እንደሚችል ይህ የተፈጠረ ሁነት ደግሞ ከፕሬር ጋር ምን አይነት ግንኙነት አለው የሚለውን በዛው እናያለን ማለት ነው ስለዚህ ኤክስፐሪመንታችንን ጀምር አሁን ልክ እንደምታዩት ከላይ ያለው ሚስማር እንደዚህ አስኬድ ነው ከዛ ልክ ይሄን እንደምታዩት ነው ልክ ይሄንን ከበሳው በኋላ ውሃው የሚፈስበትን ቦታ እዩት ስለዚህ ውሃው ይው በዚህ መስመር ነው እየፈስሰ ያለው ማለት ነው ስለዚህ በዚህ መጠን ይፈሳል አሁን ከአለው ከብርጭቆ ራሱ ምን ያክል ርቀት ድረስ መሄድ እንደሚችል ያሳየናል ማለት ነው ሁለተኛው ሚስማር ደግሞ እንጠቀም አሁን ይህንን የሄደበትን ቦታ ካያችሁት ይሄ ነው ለምልክት እንዲሆን እንደዚህ አድርገ እናስቀምጥበት ከዛ ቀጣይ ደግሞ ሁለተኛው ሚስማር እንጠቀም ከዛ በሁለተኛው ሚስማር ደግሞ ከታች ዝቅ ብለን ስንፈሰው ደግሞ እዩት ልክ ከመጀመሪያው ምን ማለት ነው እየራቀ ሄዷ ማለት ነው ይህንን እናንተን ቤታችሁ ሆናችሁ ብትሞክሩት ልክ ወደ ብርጭቆ ወይም ደግሞ እናንተ ውሃ ወደ አካል ከስር ወደ ታች የተጠጋችሁ ሄዳችሁ በበሳችሁት ቁጥር ውሃው ከፍተኛ የሆነ ፍጥነት ይዞ ወደ ጎን ይሄዳል ማለት ነው ወይም ማለት ነው ይህ ለምን ሆነ የሚለውን እናየዋለን ይሄ ቀታ ከፕሬር ጋር ስለሚገናኝ ነው የሚሆነው ከዛ ሶስተኛውን ደግሞ እንከተል ከዛ ልክ ይሄው ሶስተኛው ሚስማር ሄደ ልክ እሱንም እዩት ልክ ወደ ታች ወደ መሰረቱ ይጠጋን ቁጥር ምን ይሆናል ማለት ነው ከፍተኛ የሆነ ፍጥነት እና በከፍተኛ ፕሬር ይወጣል ማለት ነው ውሃው ከዛ በኋላ እንደምታዩት ነው ተመልከቱ እንግዲህ ስለዚህ ውሃው በተለያየ ሌቭል ያማላት የመጀመሪያው ፓርት ላይ የነበረ ሁለተኛው ሶስተኛው ላይ ወደ መሰረቱ ይጠጋም በሄድን ቁጥር ከፍተኛ የሆነ ፍጥነት ይኖረዋል ማለት ነው ወይም በቶሎ ተስፋ ቁጥሮ መውጣት ይችላል ማለት ነው ይህ የሄደበትን ሁኔታ ደግሞ ሪፈረንስ እንውሰድ ና ልክ አሁን መጀመሪያው ውሃ የነበረበት ሌቭል ከዚህ እስከዚህ ያለውን ቁመት እንውሰድ ይሄ ኤችዋን ነው ከዛ ደግሞ ይሄን ኤች ዋን ካለ በኋላ ሁለተኛው ጋር ያለውን ደግሞ h2 ይሄ ደግሞ ከዚህ እስከዚህ ያለው ቁመት ይሆናል ማለት ነው ይሄኛው ደግሞ ኤች ስሪ ይሆናል አሁን ለምሳሌ እንደምታዩት ነው ቁመታቸው ኤች ዋን ትንሽ ነው h2 መካከለኛ ነው h3 ደግሞ ትልቅ ነው ማለት ነው ስለዚህ ከሁሉም h3 ትልቅ ነው የማለት ቁመቱ እየጨመረ በሄደ ቁጥር ከመጀመሪያው ሰርፌስ ጀምሮ ወደ ታች ቁመቱ እየጨመረ በሄደ ቁጥር ወይም ደግሞ በዚህ ኬዝ ምን ሊሆን ይችላል ማለት ነው ውሃው ወደ ጥልቁ ወደ ታች ወደ ጥልቀቱ እየጨመረ በሄደ ቁጥር ከፍተኛ የሆነ ፕሬር ይዞ ውሃው እንዲወጥ አድርጎታል ማለት ነው ይህ እንዴት እንደሆነ እዚሁ ጋር እናየዋለን ማለት ነው ይህንን ከምናውቀው አሁን በደንብ አድርጋችሁ እንድታደርጉት ኤሪያው ማለት ይሄ ሰርክል ነው የሚሆነው ወይም ደግሞ የብርጭቆ ክብ የሆነ ክፍል ስለሚሆን የእሱን ክፍል ይሄ ልክ ይህን ነው ኤሪያ እያል ንምንጠረው ማለት ነው አሁን በዚህ ኬዝ የብርጭቆ ተመሳሳይ ስለሆነ ከላይ እስከታች ድረስ ወጥ የሆነ ኤሪያ ነው ያለው ስለዚህ ኤሪያ እያል ንምንጠረው ይህንን ክፍል ይሆናል ማለት ነው አጠቃላይ ከዚህ እስከዚህ ያለው ደግሞ የብርጭቆ አጠቃላይ እንትኑ አጠቃላይ ቁመቱን ኤች ብለን ሪፕሬዘንት ብናደርገው ጠቅላላ ቁመቱ ይሄ ነው ከዚ ከዚህ ያለው ስለዚህ ፕሬር እንዴት አድርገን እንሰራለን ፕሬር ምናልባትም ሌላ ቪዲዮ ላይ ወይም መጽፋቸሁ ላይታችሁት ከሆነ ፕሬር በምንሰራበት ጊዜ ፎርሱን ለምንድ የምናካፍለው ማለት ነው ለኤሪያ ነው የምናካፍለው ስለዚህ ፎርሱን ለኤሪያ ስናካፍለው ምን ይሆናል የሚለውን እኔ አሁን ፎርስ ማለት ምን ማለት ነው አሁን በዚህ ኬዝ ፎርስ ማለት የውሃው ክብደት ነው የሚሆነው አይደለ ስለዚህ በክብደቱ ምክንያት የሚመጣ ስለሆነ ወይት ይሆናል ወይት ኦቨር ኤሪያ እናደርጋለን ማለት ነው ወይት ማለት ደግሞ ምን ማለት ነው እንዴት ነው የምንሰራው ዌት ዌት ለመስራት ደግሞ ማሱን እና ግራቪቲን ነው የምናባዛው ስለዚህ ማስ ታይምስ ግራቪቲ አርገን እናስቀምጣለን ማለት ነው እንደሚታወቀው ግራቪቲ የመሬት ስበት የሆነ አስር ሜትር ፐርሰከንድ ስኩር የሚሆን ስበት ያለውነ የመሬት የስበት ግራቪቲ መሆኑን እናውቃለን ስለዚህ ማስ ታይምስ ግራቪቲ ነው የሚሆነው ከዛ ከዚህ በተጨማሪ ደግሞ ማስ ማለት ከደንሲቲ ጋር ይገናኛል ስለዚህ ከደንሲቲ ጋር ስለሚገናኝ ማስ ማለት በራሱ ምንድነው ማለት ነው ደንሲቲ ታይምስ ቮሊዩም ነው ስለዚህ ደንስቲ ታይምስ ቮሉም አድርገን ከሰራ ነው ማስ እንደሚሆን ይታወቃል ማለት ነው ይህንን በደንብ አንደርሳን ማድረግ መቻል አለባችሁ ደንስቲ ምንድነው ቮሉም ምንድነው የሚሉትን ምናልባትም ከዚህ በፊት ያሉ ሌሎች ቪዲዮችን አይታችሁ ሊሆን ይችላል ወይም እዚ አካባቢ ብትፈልጓቸው በደንብ አድርጋችሁ ያላችሁ ማለት ነው ስለዚህ ማስ ማለት ደግሞ ዴንሲቲውን በቮሊዩሙ ስናባዛው የምናገኘው ኳንቲ እንደሆነ ይታወቃል ከዚህም በተጨማሪ ልክ ደንሲቲ ታይምስ ቮሊዩም ታይምስ ግራቪቲ ብለን ሰራን ከዛ ቮሊዩም ማለት ደግሞ ምን ማለት ነው ከዛ ቮሊዩም ማለት ደግሞ እዚ ጋር በደም አንደርሳን ካደረጋችሁት ኤሪያ ታይምስ ሄይት ነው የሚሆነው ስለዚህ ኤሪያውን በሄይት ካባዛችሁት ቮሊዩም እንደሚሆን ይታወቃል ማለት ነው ስለዚህ ቮሊዩማችንን እንጻፈን አሁን ካያችሁት እንግዲህ እቺን ፎርስ ብለን የተነሳናትን ፎርስ ብለን የተነሳናት ነገር ከማን ጋር እኩልነች ማለት ነው መጨረሻ ላይ ደንሲቲ ታይምስ ኤሪያ ታይምስ ሄይት ታይምስ ግራቪቲ ጋር እኩል ሆነ ማለት ነው ስለዚህ ይህንን ያመጣ ነው ደንሲቲ ታይምስ ኤሪያ ታይምስ ኤች ማለት በጭሩ ደንሲቲ ታይምስ ቮሊዩም ማለት ነው እሱ ማለት ደግሞ ማስ ነው ማለት ነው ከዛ ይህን ካደረግን በኋላ አሁን ኤሪያና ኤሪያ ካለና ከተቻለ ከዛ ሁለቱ ኤሪያና ኤሪያ ይጠፋሉ። ከዛ ኤሪያውን ነው በኋላ መጨረሻ ላይ ፕሬሽሩ ምን ይቀራል ማለት ነው ዴንሲቲ ታይምስ ሄት ታይምስ ግራቪቲ ምን ነገር ቀረን ማለት ነው ይሄ ምንድነው የሚያሳየን ካለን አሁን ፕሬዥየሩ በምን ዲፔንድ አይሆንም ማለት ነው በኤሪያ ዲፔንድ አይሆንም በሰርፌስ ኤሪያው ዲፔንድ ሳይሆን ዲፔንድ የሚያደርገው በምን በምን ነው ወይም ደግሞ ፕሬሩ ሊቀንስም ሊጨምርም የሚችለው አንደኛ የፈሳሹ ዴንሲቲ ሲጨምር ሲቀንስ ሁለተኛ ደግሞ የፈሳሹ ጥልቀት የሄይቱ ሲጨምር ሲቀንስ ነው ማለት ነው ስለዚህ ያው ግራቪቲ እንደሚታወቀው የመሬት ግራቪቲና መሬት ላይ ከሆነ ኤክስፐሪመንት የተሰራ ያለው ግራቪቲ አስር ስለሚሆን ይህም ስለማይቀንስ ስለዚህ ይሄ ፓርት ወይም ደግሞ ይሄ ፕሬዥየር የሊኩዊድ ፕሬዥየር የፈሳሽ ግፊት ዲፔንድ የሚያደርገው ወይም ደግሞ የሱ ቁጥር የሚወሰነው እና በሄይቱ ይሆናል ማለት ነው። ስለዚህ ደንሲቲስ ስንል ደግሞ እፍጋት እያልን የምንጠራው ፓርት ነው የሚሆነው ስለዚህ ይሄ ደንስቲ ፍጋት እያልን የምንጠራው ደግሞ ከማቴሪያል ማቴሪያል ይለያያል ለምሳሌ ለውሃ ሲሆን አንድ ግራም ፐር ሴንቲሜትር ኪዩብ ሊሆን ይችላል ለሌሎች ፈሳሽ ሲሆን ደግሞ ሊጨምርም ሊቀንስም ይችላል ማለት ነው ስለዚህ በአጭሩ የፈሳሽን ግፊት ወይም ፕሬር አገኙ ከተባልን ምን ማለት ነው ዴንሲቲውን ወይም ፍጋት አለን እሱን ከዛ በውሃው ሄት ወይም በጥልቀቱ ታባዙትና ከዛ ከግራቪቲ ወያ ማለት ከአስር ጋር ስታባዙት የምታገኙት ፕሬር ይሆናል ማለት ነው ስለዚህ እነዚህ እያንዳንዳቸው ፓራሜትሮች ምን ምን ናቸው የሚሉትንም እዚህ ጋር በቀላሉ ማየት እንችላለን ስለዚህ ከታች ጀመሪ ለምሳሌ ጂ የምትላል ግራቪቲ ነች ስለዚህ ግራቪቴሽናል ኤነርጂ ጋር የሚገናኝ ወይም ደግሞ የመሬት ስበት ሽምጣጣ መሆኑን በደንብ የሚያሳየን ነገር ነው የሚሆነው ዩኒቱም በሜትር ፐር ሰከንድ ስኩዌር ነው መጠኑም ደግሞ አ ሜትር ፐር ሰከንድ ስኩር እንደሚሆን እናውቃለን ከየት ደግሞ ደብዶፍ ሊኪዩር ነው የሚለው ወይም ደግሞ የፈሳሹ ምን ያክል ጥልቀት እንደሆነ የሚያሳየን ፓርት ነው የሚሆነው ይችኛው ደግሞ ሮው እያል የምንጠራት ደንስቲ ኦፍ ወይም ደግሞ የፈሳሹ እፍጋት መሆኑን እናቃለን ስንለካውን በኪሎግራም ፐር ሜትር ኤስ አይ ዩኒቱ ነው በኪሎግራም ፐር ኪዩብ ልንለካው እንችላለን ወይም በግራም ኪዩብ በተለያዩ ዩኒቶች ሊለካ ይችላል ስለዚህ የፈሳሹ እፍጋት መሆኑን በደንብ መረዳት መቻል አለባችሁ ፒ የሚለን ደግሞ ይህንን ፕሬሩ ወይም ደግሞ የፈሳሹን ግፊት መሆኑን መለየት ይኖርብናል የፈሳሹ ግፊት ደግሞ ኤስአይ ዩኒቱ ኒውተን ፐር ሜትር ስኩር ያ ኒውተን የፎርስ መለኪያ ነው ሜትር ደግሞ የኤሪያ መለኪያ ስለሆነ ፕሬዥር እንደሚታወቀው ፎርስ ኦቨር ኤሪያም ስለሆነ ስለዚህ ፕሬዥር ስንለካ ኒውተን ፐር ዩኒት እንደሚኖረውም በደንብ አድርገን መረዳት ይኖርብናል ማለት ነው ስለዚህ ከዚህ በኋላ እናንተም ያው እንደዚህ አይነት ጥያቄ ሰጣችሁ የፕሬዥሩን የፈሳሹን ፕሬር አግኙ ተብላችሁ በምትጠይቁበት ጊዜ ዴንሲቲውን ወይም ፍጋቱን በሄይቱና በግራቪቲ አባስታችሁ ታገኛላችሁ ማለት ነው አሁን ለዚህኛው ግልጽ እንዲሆንልን አንድ እዚህ የተለያየ ሼፕ ያለው ወይም ደግሞ የተለያየ ቅርጽ ያላቸው እንደምታያቸው የፈሳሽ መያዣ ነገሮች አሉ ማለት ነው ይሄ ማቴሪያል ወጥ የሆነ ማቴሪያል ነው የሚሆነው አሁን ይህንን ካያችሁ ውሃውን በምንሞላበት ጊዜ ሁሉም ቦታ ላይ እኩል ይብላላቸው ውሃውን እዚህ ጋር ጨመር ነው ከዛ ከጨመር ነው በኋላ ልክ የመጀመሪያውን ሰርፌሶች እዚህ ጋር ሁሉም ውሃ እስከዚህ ድረስ ተሞልቷል ማለት ነው ቅርጻቸውን ግን እንደምታያቸው ነው ይሄ የመጀመሪያው አለ ደግሞ ነገር አለው ይሄ ነገር አለው ስለዚህ ፕሬሩ እያንዳንዳቸው ፖይንት ላይ ምን ይመስላል የሚለውን በደንብ ብናየው ይሄን ለምሳሌ አሁን እዚህ መሃል ላይ እንደዚህ ቀይ ቀይ አድርገን የሰራንበት ቦታ ላይ አንድ ምልክት ብንወስድ እና የመጀመሪያው ፓርት ላይ ሁለተኛው ፓርት ላይ ሶስተኛው ፓርት ላይ እንደዚህ የተለያዩ ቅርጾች ላይ ያለውን ፕሬር ብትወስዱት ምንድን ነው ብለናል ዴንሲቲ ታይምስ ሄድ ታይምስ ግራቪቲ አድርገናል ለምንሰራው በዚህ ኬዝ ደግሞ ቁመቱ ከዚ ከዚህ ያለው ቁመት ኤችዋን ነው ብለናል ወይም ደግሞ ኤችዋን ብለን ሪፕሬዘንት አደረግ ነው ስለዚህ እዚጋ ያለው ፕሬር ምንድ ማለት ነው የሚሆነ ሮ ታይምስ ኤችዋን ታይምስ ግራቪቲ ዝኛውን ፓርት ላይ ይሁን ለዝኛውን ቅርጽ ይሁን ለዝኛውን ቅርጽ ይሆን እዚች ቦታ ላይ ሁሉም ቦታ ላይ ስትሄዱ የምታገኙ ፕሬር ተመሳሳይ ነው ማለት ነው ስሩ ኦፍ ደ ሲስተም ስለዚህ ምክንያቱም ይሄ በኤሪያው ዲፔንድ እንደማያደርግ ስለያየን በቅርጹ ዲፔንድ እንደማያደርግ አይተናል ዲፔንድ የሚያደረገው በሄቱ በፍጋቱ ብቻ ነው ማለት በደንሲቲ ብቻ ስለሚሆን ስለዚህ በእነዚህ ብቻ ዲፔንድ ያደርገ ማለት ነው ዴንሲቲው ደግሞ ውሃ ከሆነ የጨመር ነው ሁሉም ቦታ ላይ ውሃ ስለሚሆን ተመሳሳይ የሆነ ፍጋት ስለሚኖረው ስለዚህ ፕሬሩ በሄቱ ብቻ ነው ማለት ነው ጋር ቫሪ ያደረግ የሚችለው ስለዚህ ሄቱ ወደ ታች ወደ ጥልቀት እየጨመረ ጥልቀቱ እየጨምረ እየጨመረ በመጣ ቁጥር ወደ ታች ሲሄድ ምን ይሆና ማለት ነው ፕሬሩ እየጨመረ ይመጣ ማለት ነው ሁለተኛው ቦታም ላይ እንደዛው ምልክት ብትወስዱ ተመሳሳይ ነው የሚሆነው ስለዚህ እናንተ እዚህ ቦታም ተጠይቃችሁ እዚህ ቦታም ተጠይቃችሁ እዚህ ቦታም ተጠይቃ የትኛውን ቦታ ላይ ብትጠየቁ የፈሳሹ ፕሬር እዚህ ያለው ተመሳሳይ ነው የሚሆነው ማለት ነው ለምሳሌ አሁን የመጀመሪያው ፓርት ላይ እዚህ ጋር አስር ኒውተን ፐርሜትር ሜትር ስኩር የሚሆን ፕሬር ወይም ደግሞ ግፊት አለው ብትባሉ እዚህም ቦታ ላይ እዚህም ቦታ ላይ እዚህም ቦታ ላይ ተመሳሳይ የሆነ አስ አስ ኒውተን ፐር ሜትር ስኩር የሚኖር ግፊት እንደሚኖረው በደንብ አድርጋችሁ መረዳት ይኖርባችኋል ማለት ነው ል የመጨረሻውንም ፓርት ብትወስዱትና ች ብለን ብንወስድ እዚህ መሰረቱ ላይ ያለው ፕሬር ለሁሉም ቦታ ተመሳሳይ የሆና ማለት ነው ስለዚህ እዚ ጋር በደንብ መረዳት መቻል ያለባችሁ ስለ ሉኪድ ወይም ደግሞ የፈሳሽ ግፊትን በምንሰራበት ጊዜ የፈሳሽ ግፊት በምን በምን ፓራሜትሮች ዲፔንድ ያደረጋል ወይም ደግሞ ፎርሙላውን በምንሰራበት ጊዜ በምን በምን ነው ሊለያይ የሚችለው የሚለው ስታዩት ሊለያይ የሚችለው አንደኛው በፍጋቱ ነው ወይም ደግሞ ደንሲቲ በምንለው ይሆናል ማለት ነው ሁለተኛ ደግሞ በሄት ወይም ደግሞ በጥልቀቱ ይሆናል ሶስተኛ ደግሞ ታይምስ ምን አድርግ እንሰራለን ማለት ነው በግራቪቲ ወይም ደግሞ በመሬት ስበት ማለት አስር ሜትር ፐርሰከንድ ቁጥር አባስ ማለት ነው ስለዚህ እነዚህ ሶስቱን ነገሮች ከተሰጠን ሶስቱን እርስ በራሳቸው በምናባዛበት ጊዜ ምን ይሆናል ማለት ነው የምናገኘው ቁጥር ፕሬር ይሆናል ማለት ነው ስለዚህ ፕሬር ፈልጉ ስትባሉ እናንተ ማድረግ ያለባችሁ ይህንን ይሆናል የተለያየ ሄት ላይም ስትጠየቁ በዛ ሄት ብቻ በማባዛት ፕሬሩ የእያንዳንዱ ቦታ ላይ ምን አይነት ኢፌክት እንዳለው በደንብ አንደርሳንድ ትችላላችሁ ማለት ነው ስለዚህ ለዛሬው የነበረን ቪዲዮ ይመስላል ሰላም ቆዩ